ይህ ኩራዝ እንግሊሽ ነው። እንኳን ወደ ኩራዝ እንግሊሽ በሰላም መጣችሁ። Welcome to this video. Before we go any further, make sure you subscribe and hit that bell icon. ዛሬም እንግዲህ ሌላ አሪፍ ቪዲዮ ይዤላችሁ ቀርቤያለሁ። ዛሬ ደግሞ ምናየው የጓሮ አትክልቶችን ነው የሚሆነው። ጤናዳም፣ በሶብላ፣ ናና ወይ ሜንታ የሚባለው፣ ጎመን፣ ቀይስር፣ ኮሰረት፣ ይሄ ኪያር የሚባለው፣ ይሄ በድረጃን፣ ዝኩኒ፣ ይሄ አርቲቾክ የሚባለው፣ አበባ ጎመን እና ሌሎች ወደ 50 የሚሆኑ የተለያዩ የጓሮ አትክልቶችን ስሞች በእንግሊዘኛና በአማርኛ ይዘንላችሁ ቀርበናል። በጣም አሪፍ ቪዲዮ እንደሚሆን ተስፋ እናደርጋለን። እንግዲህ ይህ የመማማሪያ መድረክ ነው። እኔ የማቀውን ያሳወኩኝ ምናልባት የተሳሳትኩት ነገር ካለ እየታረምኩ እናንተም ደግሞ የምትጨምሩት ነገር ካለ እየጨመራችሁ ለሌሎች ምናሳውቅበት መድረክ ነው የሚሆነው ይሄ YouTube ቻናል። መጀመሪያው የጓሮ አትክልት ስንመጣ ይሄ ጤናዳም የሚባለው ኮመን ሩ በመባል ነው የሚታወቀው። ኮመን ሩ ይሄኛው ደግሞ ሳይንቲፊክ ኔሙ ወይም ቴክኒካል ሳይንቲፊክ ኔሙ ነው። ጤናዳም እንግዲህ በእንግሊዘኛ ኮመን ሩ በመባል ነው የሚታወቀው። የሚቀጥለው ደግሞ ሜንታ ይሄ ናና ምንለው ነው። በነገራችን ላይ ሁለት የተለያዩ አሉ እዚህ ጋር ያቀርብኳቸው። ይሄ መጀመሪያ ላይ የምታዩት ፔፐርሚንት በመባል ነው የሚታወቀው። ቀጥሎ ያለው ደግሞ ስፒርሚንት በመባል ነው የሚታወቀው። እንግዲህ የሚለዩት በቅጠሎቻቸው ቅርጽ በከለርም ይለያያሉ። እዚህ ጋር እንደምታዩት በተለይ አገዳውን ብታዩ ይሄኛው ወደ ወይን ጠጅ ይሄ ፐርፕል ወደሚባለው ጣዕሙ ራሱ ይሄ ስትሪንግዙ ይለያያል። ይሄ ፔፐርሚንት ጠንከር ያለ ነው። እንግዲህ ይሄኛው ጠንከር ያለ ነው። ይሄኛው ለሻይ ምናምን ነገር የምንጠቀምበት ነው። ነገር ግን ኢንተርቼንጀብሊ ልንጠቀምበት እንችላለን። በተለይ ደግሞ ለኮክቴል መስሪያ በጣም ሌመኔድም ለመስሪያ ሁለቱንም ልንጠቀም እንችላለን። አንዳንድ ሰዎች ይህንን ብቻ ሊጠቀሙ ይችላሉ። እናንተ ግን ፔፐርሚንት እና ሱፐርሚንት ልዩነት እንዳላቸው እንድታቁና ሁለቱም የሚንት ፋሚሊ ናቸው። በነገራችን ላይ ሌሎችም የሚንት ፋሚሊዎች አሉ። እነዚህን ሁለቱን ነው ያቀረብኩት ኮመንሊ የምንጠቀምባቸው ስለሆኑ። እንደውም ደግሞ ከዚህ በተጨማሪ ሌላ አለ። ይሄ ሌመን ቨርበና ወይም ይሄ ሌመን በልም የሚባል አለ። ይሄም ደግሞ እንደ ሎሚ አይነት ሽታ ያለው ነው። ምናልባት ከለሩን ስታዩት ድምቀት የለውም እንደነዚህኞቹ። ይሄንን ብታይ ከለሩ ድምቀት አለው። ይሄኛው ፈዘዝ ያለ ነገር ነው። በጣም እንደ ሎሚ አይነት ሽታ አለው። ይሄ ሳይንቲፊክ ኔሙ ነው እዚህ ጋር ያለው። የሚቀጥለው ደግሞ ኢትዮጵያን ሲክሬት ቤዝል ወይም ሆሊ ቤዝል ወይም ቱልሲም በመባል ይታወቃል። በነገራችን ላይ በሶብላና ቤዝል ቢቀራረቡም የተለያዩ ናቸው። ስለዚህ ሰብስቲቱት ልናደርጋቸው ሁላ አንችልም። እኔ ጣዕሙን ሊያመጣልኝ አልቻለም። እኔ የኢትዮጵያን በሶብላ መጠቀም ካለብኝ እሱን ራሱን እጠቀማለሁ። ይሄ ቤዝል መጠቀም ካለብኝ በሶብላን ተክቶ ሳይሆን ያው በራሱ እጠቀማዋለሁ እንጂ ሁለቱ ሊቀራረቡ ይችሉ ይሆናል እንጂ አንድ እንዳልሆኑ በዚሁ አጋጣሚ እንድታቁ ነው። የሚቀጥለው ደግሞ ኮሰረት ነው። ኮሰረት ኮመንሊ ኮሰረት ተብሎ ይታወቃል። ሌመን ሀርብም ተብሎ ይታወቃል። በተር ክላይፋይንግ ሄርብም ተብሎ ይታወቃል። ሳይንቲፊክ ኔሙ ደግሞ ይሄ ሊፒ አቢሲኒካ የሚባል ነው። ቨርበና ፋሚሊ ውስጥ የሚጠቃለል ነው። ቨርበናሽ የሚባል ነው። እነ ከሴ ይሄ ለእንቁጣጣሽ ወይ ለመስቀል ለችቦነት የምንጠቀመው ተክልም የዚህ የቨርበና ፋሚሊ ነው። ይቀራረባሉ ግን አንድ እንዳልሆኑ ሊፒያ የሚባሉ በሊፒያ የሚጠሩ በጣም ብዙ እንዳሉ በዚሁ አጋጣሚ ለመግለጽ ነው። ጥሎ የሚመጣው ደግሞ ይሄ አስፐረገስ የሚባል ነው። ይሄ ደግሞ ሰሪቴ ወይም የሴት ቀስት ተብሎ ነው የሚታወቀው። ሳይንቲፊክ ኔሙ እንደዛ እዚህ ጋር እንደተገለጸው ነው። እንግዲህ ሁለት አይነት አለ፣ አረንጓዴው አለ፣ ነጩ አለ። ይሄ እንግዲህ ሰሪቴ ወይም የሴት ቀስት የሚባለው አስፐረገስ ተብሎ የሚታወቀው ነው። እንግዲህ ቀጥሎ የሚመጣው ደግሞ ይሄኛው ብሮኮሊ ነው። ብሮኮሊ በእንግሊዘኛም ብሮኮሊ በአማርኛም ብሮኮሊ ተብሎ ነው የሚታወቀው የሚል ነው። ምናልባት ሌላ ስም አለው የምትሉ የምታውቁት ካለ ኮሜንት ላይ ብታስገቡልን በጣም እናመሰግናለን። ቀጥሎ የሚመጣው ደግሞ ይሄ ማን ነው? ቀይ ስር ነው። ቀይ ሬድ ነው፣ ስር ደግሞ ሩት ነው። ሬድ ሩት እንደዛ አይደለም። እንግዲህ ቀይ ስር የሚለው ቢትሩት ወይም
ቢት ተብሎ ነው የሚታወቀው ዩኤስ የሚለው ያው አሜሪካን እንግሊሽ ለማለት ነው እንግዲህ ቀይስር ቢትሩት ወይም ቢት በመባል ነው የሚታወቀው ቀጥሎ ምናገኘው ደግሞ ይሄ ነው ይሄ ተክል ምንድን ነው የሚባለው ይሄ ጓሮ ተክል ምንድን ነው የሚባለው ይሄ ደግሞ አርቲቾክ የሚባል ነው ይሄ አርቲቾክ የሚባለው እንግዲህ በአማርኛ አርቲቾክ ነው የሚባለው የሚል ነው ምናልባት ሌላ ስም እንዳለው የምታውቁ ሰዎች ካላችሁ ኮሜንት ላይ ብታስገቡልን በጣም በጣም ደስ ይለኛል እንግዲህ ሌላ ከዚህ ከአርቲቾክ ጋር የሚመሳሰል ሳይሆን በስም የሚመሳሰል አለ ይሄ ጀሩሳሌም አርቲቾክ የሚባል ነው ይሄ በተለይ እኔ ለአበባው ስል ጓሮዬ ውስጥ አለኝ 2 ሜትር በላይ ርዝመት ያለው ነው እስከ 2 ሜትር ከዛ በላይም ሊረዝም ይችላል እንግዲህ ይሄ ስሩ ነው ይበላል ልክ እንደ ድንች ማለት ነው ይሄ እንግዲህ ጀሩሳሌም አርቲቾክ በመባል ነው የሚታወቀው ይቅርታ ጀሩሳሌም አርቲቾክ በመባል ነው እንግዲህ የሚታወቀው በአማርኛ ጀሩሳሌም አርቲቾክ ነው የሚባለው ምን እንደሚባል በአማርኛ ምን እንደሚባል የምታውቁ ሰዎች ኮሜንት ላይ ብታስገቡልን ምስጋናችን ለቅ ያለ ነው ይሄንን በዚህ እናልፈዋለን ቀጥሎ ምናገኘው ደግሞ ይሄኛውን ነው ይሄ ደግሞ ቤል ፔፐር ነው የሚባለው USA ይሄ ፔፐር UK ከዛ ደግሞ ካፕሲከምም ይባላል ስለዚህ በአማርኛ ምን እንደሚባል በእርግጠኝነት ማግኘት አልቻልኩም ቤል ፔፐር ካፕሲከም ፔፐር ተብሎ ይጠራል ቀጥሎ ደግሞ የሚመጣው ይሄ ጎመን ነው በነገራችን ላይ በጣም ብዙ አይነት የተለያዩ የጎመን አይነቶች አሉና ይሄ እንግዲህ ይሄ ክፍትና ቅጠሉ ከሽ ከሽ የሚለው አይነት ጎመን ነው ይሄ ኮላርድ ግሪንስ የጎመን አይነት ነው ቀጥሎ የሚመጣው ደግሞ ይሄ ጥቅል ጎመን ነው ጥቅል ጎመን ቀዩ አለ ነጩ አለ ስለዚህ ካቤጅ ወይም ጥቅል ጎመን የምንለው ነው የሚሆነው ቀጥሎ የሚመጣው ደግሞ ይሄ ያበሻ ጎመን የምንለው በተለይ ከገጠር ወደ አዲስ አበባ ወይ ከገጠር ወደ ክልል ከተሞች የሚመጣው ጎመን ኢትዮጵያን ካቤጅ የምንለው ነው እንግዲህ ይሄ ደግሞ የሰናፍጭ ጎመን የሚባለው ነው ይሄ ኢትዮጵያን ማስተር ግሪንስ የሚባለው ነው የሰናፍጭ ጎመን እንግዲህ በዚህ ስም ልታገኙት ትችላላችሁ እንግዲህ ይሄ ደግሞ ኬል ይባላል የጎመን አይነት ነው ዊንተር እንግዲህ ኮመንሊ ኬል ተብሎ ነው የሚታወቀው ጎመን የጎመን አይነት ነው ይሄ እንደዚህ ነው የሚባለው በአማርኛ ብላችሁ የምታውቁ ሰዎች ኮሜንት ላይ ብታስገቡልን ምስጋናችን ከፍ ያለ ነው እንግዲህ ቀጥሎ ደግሞ የሚመጣው ይሄ ኢትዮጵያን ኬል የሚባለው የኢትዮጵያን የጎመን አይነት ነው ይሄ እንደዚህ አይነቱ ማለት ነው በአማርኛ የምታውቁ ሰዎች ካላችሁ ይሄ እንደዚህ ነው የሚባለው ብላችሁ ኮሜንት ላይ ብታስገቡልን እንግዲህ ሁላችንም እናመሰግናለን ቀጥሎ የሚመጣው ደግሞ አበባ ጎመን ነው ይሄ አበባ ጎመን በእንግሊዘኛ ኮሊፍላወር ተብሎ ነው የሚታወቀው እንግዲህ አበባ ጎመን ይሄንን ይመስላል ኮሊፍላወር በሚል ታገኙታላችሁ ቀጥሎ ደግሞ የምናገኘው ካሮት ነው እንግዲህ ቀጥሎ ደግሞ ይሄ ሰለሪ የሚባለው ነው ይሄኛው ስሩ ነው ይሄኛው ቅጠሉና ይሄ አገዳው ሁለቱም ለምግብነት ጥቅም ይውላሉ ምናልባት በአማርኛ ምን እንደሚባል አላቀውም ላገኝም አልቻልኩም ምናልባት ይሄ ሰለሪ በአማርኛ እንዲ ነው ብሎ የሚያቅሰው ካለ ኮሜንት ላይ ብትተውልን በጣም እናመሰግናለን ቀጥሎ የምናገኘው ደግሞ ይሄ ኪያር የሚባለው ኩከምበር ነው እንግዲህ ኩከምበር ይሄንን ይመስላል በቀጣይ ደግሞ የምናገኘው ይሄ ምንድን ነው የሚባለው በነገራችን ላይ የተለያየ አለ ከለሩ ራሱ የተለያየ እንደዚህ አይነት አለ ሼፑም ይለያያል እንግዲህ ይሄ ምንድን ነው የሚባለው ይሄ እንግዲህ ኤግ ፕላንት የሚባለው በተለይ አሜሪካ ላይ ደግሞ በዩኬ እንግሊሽ ኦፖዥን ተብሎ ነው የሚጠራው ይሄ ኦፖዥን የሚለው የመጣው ከፈረንሳይኛ ይመስለኛል ቀጥሎ የሚመጣው ደግሞ ይሄ የኢትዮጵያ ኤግ ፕላንት የሚባለው ነው እኔ በነገራችን ላይ ይሄንን አላቀውም ቀምሾም በልቼውም ማቀው አይመስለኝም ነገር ግን የኢትዮጵያን ኤግ ፕላንት ተብሎ ነው የሚታወቀው ኮመን ኔሙ ደግሞ ቢተር ቶሜቶ ወይም ናካቲ ተብሎ ነው የሚታወቀው ነው የሚባለው ይሄ ደግሞ ሳይንቲፊክ ኔሙ ነው እዚህ ጋር ያለው ሳይንቲፊክ ኔሙ ነው እነዚህ ደግሞ ኮመን ይሄ ደግሞ ኮመን ኔሙ ነው ይሄንን ነው የሚመስለው እንግዲህ ይሄኛውን የኢትዮጵያን ኤግ ፕላንት ነው የተባለው አላቀውም ምናልባት የምታውቁ ሰዎች ትክክል ነው ይሄ ኢትዮጵያን ኤግ ፕላንት በአማርኛ እንዲህ ነው የሚባለው የሚለውን የምታውቁ ሰዎች ኮሜንት ላይ ብታስገቡልን በጣም እናመሰግናለን
ቀጥሎ የሚመጣው እንግዲህ ይሄ ፎሶሊያ ምንለው ፎሶሊያ ደግሞ green beans ነው ያው beans ሆኖ green beans ነው ስለዚህ ፎሶሊያ green beans በሚል ነው የሚታወቀው ቀጥሎ የሚመጣው ደግሞ ይሄ ሰላጣ ነው lettuce የሚባለው እንግዲህ ሰላጣ lettuce ቀጥሎ የሚመጣው ደግሞ እንጉዳይ ነው እንጉዳይ በጣም ብዙ እና የተለያዩ እንጉዳይ አይነቶች ቢኖሩም mushroom በሚል እንጉዳይ በዚህ እናልፈዋለን ቀጥሎ የሚመጣው ደግሞ ይሄ በጣም ቀይ ሽንኩርት ነው ቀይ ሽንኩርት ራሱ ደግሞ ቀይና ነጣ ያለ ነገር አለው በነገራችን ላይ እኔ ቀይ ሽንኩርት ነበር ማቀው የፈረንጅ ሽንኩርት ነው ቀይ ሽንኩርት በሚል ነገር ግን ብዙ አይነት ቀይ ሽንኩርቶች አሉ በነገራችን ላይ ቀጥሎ የሚመጣው ደግሞ ያው ነጭ ሽንኩርት ነው ነጭ ሽንኩርት ጋርሊክ ነው የሚባለው ይሄ በጣም ቀላል ነው ነገር ግን እቺ ክሎቭ የምትባለዋ እቺ አንዷ ፍልቃቂ ማለት ነው ለምሳሌ 2 cloves ከተባለ ሁለቱን ፍልቃቂ ነው የምንጠቀመው ማለት ነው እንግዲህ ድንች አለ ድንች ራሱ በጣም የተለያየ አይነት ድንች አለ ግን ድንች ፖቴቶ በመባል ነው የሚታወቀው ወደሚቀጥለው ስናልፍ ደግሞ ስኳር ድንች ነው ስለዚህ ይሄ ስዊት ፖቴቶ የሚባል ነው እንግዲህ የተለያየ ከለር እና የተለያየ አይነት እንዳለው ለመግለጽ ነው እዚ ቀጥሎ የሚመጣው ደግሞ ዱባ ነው ዱባ እንግዲህ ፓምኪን በመባል ነው የሚታወቀው ከዱባ ደግሞ ስናልፍ ይሄ ራዲሽ የሚባል ነው በአማርኛ ለማግኘት ፈልጌ ነበር ሞክሬ ነበር ራዲሽ ነው የሚባለው በአማርኛ ስሙን የምታቁ ሰዎች ካላችሁ ራዲሽ ከራዲሽ ውጪ ሌላ ስም ካለው ኮሜንት ላይ ብታስገቡልን በጣም እናመሰግናለን እንግዲህ ቀጥሎ የሚመጣው ደግሞ ያው ቶሜቶ ወይም ቶማቶ ተብሎ ይታወቃል ቶሜቶ ቲማቲም ነው ይሄንን በዚሁ እናልፈዋለን ይሄስ ምንድን ነው የሚባለው ይሄ ደግሞ ዝኩኒ የምንለው ነው ዝኩኒ በእንግሊዘኛ በአሜሪካን እንግሊሽ ዝኩኒ በመባል ነው የሚታወቀው በነገራችን ላይ እንግዲህ በዩኬ ደግሞ ኮሼት ነው የሚባለው ምናልባት ከፈረንሳይኛ የተወረሰ ይመስለኛል ኮሼት ተብሎ ነው የሚታወቀው ዝኩኒ ወይም ኮሼት በአማርኛ ዝኩኒ ተብሎ ነው የሚታወቀው የተለያየ አይነት ከለርም እንዳለው በዚህ አጋጣሚ ለመግለጽ ነው እቺ የመጨረሻዋን እዚህ ጋር ኢንክሉድ ያደረኩት ኮሼት ወይም ዝኩኒ ነው የሚባለው በአማርኛ ማለት ነው ወደሚቀጥለው ስናልፍ ምናገኘው ይሄ የጀርመን ሰላጣ ምንለው አይስበርግ ነው የሚባለው በእንግሊዘኛ አይስበርግ ይሄ እንደ ጥቅል ጎመን ሆኖ ግን ያው ሰላጣ ነው አይስበርግ ወይም የጀርመን ሰላጣ ተብሎ ነው የሚታወቀው የሚቀጥለው ይሄ ደግሞ ስኳሽ የሚባለው ነው የተለያየ ቅርጽና የተለያየ ከለር እንዳለው ለመግለጽ ነው ይህንን የተጠቀምኩት እንግዲህ ይሄ ስኳሽ የሚባል ነው ስኳሽ በአማርኛ መስኳሽ የሚል ነው ያገኘሁት ምናልባት በአማርኛ ሌላ ስም አለው የምትሉ ካላችሁ ኮሜንት ላይ አስገቡልን የሚቀጥለው ደግሞ ይሄ ቻርት የሚባለው ቆስጣ የሚባለው እንደዚህ የተለያየ አይነት ከለር አለው ሬድ አለ የሎ አለ ኦሬንጅ ከዛ ነጭ አለ ስዊስ ቻርት የሚሉታል ቻርት ወይም ስዊስ ቻርት ቆስጣ ነው እንግዲህ የቆስጣን በዚህ እንለፈው ቀጥሎ የሚመጣው ደግሞ ስፒኒች ነው ስፒኒች በአማርኛ ስፒናች ነው የሚባለው ነው የተባለው ምናልባት ሌላ ስም አለው የምትሉ ሰዎች ካላችሁ ስሙን ኮሜንት ላይ ብታስገቡልን በጣም ደስ ይለናል ስለዚህ ስፒናች በአማርኛ ስፒኒች የሚባለው ይህንን ይመስላል ማለት ነው እንግዲህ ቀጣ የሚመጣው ደግሞ ይሄ ቺሊ ወይም ቺሊ ፔፐር የሚባለው ነው በጣም ብዙ አይነት የቺሊ ፔፐር አይነቶች ስላሉ ቺሊ ፔፐር ወይም ቺሊ በዚሁ ቃሪያ ብለን እናልፈዋለን ነገር ግን የቺሊ ታይፕ ብናይ ለምሳሌ ይሄ ፍም ማለት ነው በጣም የሚያቃጥል ነው የተቀመጠ ነው በጣም ብዙ አይነት እንዳሉ በዚሁ አጋጣሚ ያው ለመግለጽ ነው ስለዚህ ቃሪያ ጥሎ የሚመጣው ይሄ ደግሞ ጋርደን ክሬስ የምንለው ወይም ፌጦ የሚባለው ነው ይሄ ዘሩ ነው ይሄ ተክሉ ነው ይህንን በዚህ እናልፋለን ቀጥሎ የሚመጣው ደግሞ ይሄ የስጋ መጥበሻ የሚባለው ሮዝመሪና የሚሉታል ይህንን የሚመስለው ነው ሮዝመሪ ነው የሚባለው ሮዝመሪና እንግዲህ ሮዝመሪ ነው የሚባለው ሮዝመሪ ይህንን ይመስላል ቀጥሎ የሚመጣው ደግሞ ፐርስሌ የሚባለው ነው በአማርኛ ባግዶኒስ ተብሎ ነው የሚጠራ ወይም ደግሞ
የሾርባ ቅጠልም ተብሎ ይታወቃል ነው የተባልኩት። ታቆት ሰዎች ካላችሁ ትንሽ ውቀታችሁን እዚህ ጋር ፈሰስ ብታረጉልን በጣም ደስ ይለኛል። እንግዲህ ቀጥሎ ደግሞ የሚመጣው ፌናል የሚባለው እንስላል የሚባለው ነው። እንስላል እንግዲህ ይሄ ቅጠሉም ይሄንን ይመስላል፣ ፍሬውም ይሄንን ይመስላል። ቀጥሎ ምናገኘው ይሄ ዲል የሚባለው ነው። እንስላል ይመስላል ነገር ግን ይለያያል። አንዳንድ ሰዎች እንስላል ብለው ይተረጉሙታል ነገር ግን ከእንስላል ጋራ ይቀራረባል እንጂ ይለያያሉ። ያንን ለመግለጽ ነው እዚህ ጋር። እንግዲህ ይሄ ደስታ የምንለው ነው ወይም ኦሪጋኖም ይባላል። ይህንን ይመስላል። እዚህ ጋር እርጥቡ አለ፣ እዚህ ጋር ደረቁ አለ። ቀጥሎም እዚህ ጋር ያለውም እርጥቡ ነው። ይሄ ደስታ ከረሜላ የሚሸተው አይነት ነው። ይሄ አበባው ነው በነገራችን ላይ። እንግዲህ ቀጥሎ የሚመጣው ደግሞ ይሄ ታይም የሚባለው ይሄ ጦስኝ ነው። ጦስኝ ይህንን ይመስላል። ለተለያዩ አይነት ጥቅማጥቅሞች፣ ለሻይ ብዙ አይነት ጥቅም ሊሆን ይችላል። ለቅመም፣ ለበርበሬ፣ ለቅቤ ማንጠሪያነትም ለብዙ አይነት ጥቅም የሚውል ነው። ቀጥሎ የሚመጣው ደግሞ ብዙ ሰዎች እነዚህን ኦሪጋኖንና ታይም ይሄ ጦስኝን ሁለቱን ያምታታሉ። ኦሪጋኖ ማለት ጦስኝ ነው የሚሉ ሰዎች አሉ። እንግዲህ እዚህ ጋር ማሳየት የፈለግኩት ጦስኝና ኦሪጋኖ የተለያዩ እንደሆኑ ለማግለጽ ነው። ይሄ ቅጠሉ እዚህ ጋር እንደምታዩት ይሄ ኦሪጋኖ ሰፋፊ ነው፣ ይሄኛው ቅጠሉ ቀጫጭን ነው። በጣምም ይለያያሉ። ወደሚቀጥለው ሳልፍ ደግሞ ጌሾን እናገኘዋለን። ጌሾ እንግዲህ ዶግውድ ወይም ኢትዮጵያን ሆፕስ ነው የሚባለው። ለምንድን ነው ኢትዮጵያን የተባለው ከተባለ ሌላም አይነት አለ ማለት ነው። ስለዚህ ይሄኛው ኢትዮጵያን ሆፕስ የሚባለው ጌሾ ይህንን ይመስላል። ሌላው አይነትስ ምን አይነት ነው ከተባለ ደግሞ የዚህ አይነት ነው በነገራችን ላይ ይሄ ሆፕስ የሚባለው። ስለዚህ እነዛ ሁለቱን አይን መለየት አለብን። ኢትዮጵያን ሆፕስ ብለን ነው መግዛት ካለብን እንጂ ሆፕስ ካልን ይሄኛውን ልናገኝ እንችላለን። እንግዲህ ይሄ በዚህ ይታለፍና ቀጥሎ የሚመጣው ይሄ ሊክ የሚባለው የባሮ ወይም ወንዴ ሽንኩርት ነው የሚባለው። የባሮ አይነት ብዬ ነበረ፣ ወንዴ ሽንኩርት ይባላል ብለው ኮሜንት ያደረጉኝ ሰዎች ስላሉ ይሄ ሊክ ወንዴ ሽንኩርት ብዬው አልፋለሁ ማለት ነው። ቀጥሎ የሚመጣው ደግሞ ይሄኛው ነው። እንግዲህ ይሄኛው ግሪን ኦኒን ወይም ስካሊዮንስ የሚባለው ባሮ ነው። ባሮ ብለህ ግለጸው። እሱኛው ባሮ ትክክለኛ ባሮ እሱ ነው፣ የባሮ አይነት ሳይሆን ባሮ ይሄኛው ነው ተብዬ ኮሜንት ተደርግ ያለው ከዚህ በፊት። ስለዚህ ግሪን ኦኒን ወይም ስካሊዮንስ ባሮ ነው። እንግዲህ እንደ ኮሜንት ላይ እንዳገኘሁት ከሆነ ምናልባት አይደለም ተሳስተዋል ያኛው ይሄ ነው የምትሉ ሰዎች ካላችሁ ኮሜንት ላይ ማስተካከያ ብትጽፉልኝ በጣም ደስ ይለኛል። እንግዲህ የዛሬውን በዚህ አበቃለሁ። ምናልባት ይሄ ቀርቶ ይሄ እንደዚህ መባል አልነበረበትም የምትሉት ነገር ካለ ኮሜንት ላይ አስገቡልኝ። እንግዲህ ይሄ የመማማሪያ መድረክ ነው ብያለሁ። እኔ ይህንን አውቃለሁ፣ ለማያውቁት አሳውቃለሁ ነው ዋናው አላማው። ስለዚህ የምናውቀውን ነገር ለማሳወቅ ነው። እኔ ከእናንተ በጣም ብዙ እንደምማር ተስፋ አደርጋለሁ። እኔ የማውቀውን ያክል ሄጄበታለሁ። እንግዲህ ይህንን ቪዲዮ የምሰራው አንድ እውነታ መናገር እፈልጋለሁ። ዜና ኮፒ ፔስት እያደረኩ ሳንቲም ከመሰብሰብ ለትውልድ የሚጠቅም የሆነ ነገር ልስራ በሚል ነው እነዚህን ቪዲዮዎች እንግዲህ የምሰራው። እናንተ የምታውቁት ሌሎች እንዲያውቁት የምትፈልጉት ነገርም ካለ ኮሜንት ላይ ብታስገቡት በጣም ደስ ይለኛል። በያላችሁበት ሰላሙ ነው።